በጭራሽ በጭራሽ አይቀበለው። ባለ ጊዜ ነኝ ማለት ባለ ጊዜ መሆን ትልቅነት አይደለም። አንበሳ ሲታሰር እኛ እኮ ሰልፊ እንነሳለን ከአንበሳ ጋር። ባለ ጊዜ መሆን ጀግንነት አይደለም። ኦርቶዶክስን ማድቀቅ ተፈልጓል። ለምን? በግልጽ መሪ ጴንጤ ነው። ስለዚህ ኦርቶዶክስን ማድቀቅ ይፈልጋል። ምንም ጥያቄ የለውም። በግልጽ ነው መነግር። ለእናንተ ልንገር ደግሞ ያስታውቃል። ካልጠፋ ቦታ ካልጠፋ ነገር የተዋህዶ ቤት ላይ እንጨፍርበት ማለት ዋጋ ያስከፍላል፣ ዋጋ ያስከፍላል። ለእናንተ ደግሞ ልንገራችሁ፣ የተዋህዶ ልጆች እናንተ ቤት ላይ መጥተው ምንም ነገር ያደረጉት ነገር የለም። በአዳራሻችሁ ብትጨፍሩ በግለሰብ ደረጃ ነው። እነ እስራኤል ዳንሳ፣ እነ ማን ነው እዩ ጩፋ፣ ሌሎችም በግለሰብ ደረጃ ነው ባንካቸው የሚያካብቱት። በግለሰብ ደረጃ ነው ራሳቸው ከ150 በላይ አዳራሽ የሚሰሩት በግለሰብ ደረጃ። ያ ሁላ ሲሆን የተዋህዶ ልጆች ምንም አላሉ። ምንም ተፈልጎ የራሳቸው አዳራሽ ነው፣ በአዳራሻቸው ይጨፍሩ፣ ያመስግኑ፣ ያምልኩ፣ መብታቸው ነው ብለዋል። የተዋህዶ አልመጡም፣ እናንተ ጋር አልደረሱ። እናንተ ግን ካልጠፋ ቦታ ተዋህዶ ነገር መፈለግ በጣም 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 ፈጣሪን ለማክበር ፈጣሪን ለማንገስ ብላችሁ ሳይሆን ለተንኮል እንደሄዳችሁ ፈጣሪም ያውቀዋል። ለተንኮል እሱን ለማመስገን ለምስጋና ሳይሆን ለተንኮል እንደሄዳችሁ ጌታ ኢየሱስ ክርስቶስ ራሱ ያውቀዋል፣ ያውቀዋል። ለተንኮል እንደሄዳችሁ እሱን ለማመስገን አይደለም። ለማመስገን የሰው ቤት ገብተህ አይደለም ልታመሰግን የምትፈልገው። እውነተኛ ጴንጤ ከሆናችሁ እውነተኛ ጴንጤ ከሆናችሁ ክርስቶስን ላመሰግንብህ ነው ሳይሆን ጉልበተኛ ነኝ ለማለት ባለ ጊዜ ነኝ ለማለት የመጣ ጉዳይ ነው። ባለ ጊዜ ነኝ ባለ ጊዜ ነኝ። ስለዚህ የፈለግኩት ቦታ እንደፈለግኩ ሆናለሁ። ባለ ጊዜ ነኝ። ባለ ጊዜነትን ክርስቶስ ኦርቶዶክስን እንደፈለገች። ምክንያቱም አብዛኛው ማውጣት የሚችለው ወደ ጴንጤ ከኦርቶዶክስ ነው። ከሙስሊም አወጣለትም፣ ለምን አትሰቀልም? ቁርአንንም ይወቀው አይወቀው ሙስሊም ልጆች አይወጡም፣ ወደ ሌላ እምነት አይሄዱም። አብዛኛው ጊዜ አይሄዱም። ኦርቶዶክስ ቤት ችላ ስለሚባል ማንም የፈለገው ቦታ መሄድ ይችላል። ስለዚህ እናንተ ለክብር አይደለም መስቀል አደባባይ የመጣችሁት፣ ለክብር አይደለም፣ እግዚአብሔርን ለማምለክ አይደለም የምትመጡት፣ ቦታ ለመዝረፍ ነው። ልንወርስ ነው ያላችሁት፣ ዝርፊያ ነው። ይህን ላላችሁ ብቻ ነው፣ ሁሉንም ጴንጤ እየተናገርኩ አይደለም። ይሄን ላላችሁ ግን ዝርፊያ ነው። ስለ ኦርቶዶክስ በደንብ አድርጌ ለኦርቶዶክስ በሚገባው መልኩ ምን ማድረግ እንዳለበት ተናግሬያለሁ። የጴንጤዎቹን ደግሞ ልናገር፣ ጉዳዩ በሁለታችን መካከል ስለሆነ ማለት ነው። ክርስቶስን በጉልበት ሰብከኸው አታስወድደው፣ ክብሩን ነው የምታዋርደው። ክርስቶስ በፍቅር ነው የሚሰበከው፣ በፍቅር በጉልበት ሰብከ ክርስቶስን ምንም አዳኝ ልታደርገው አትችልም። እየነገርኩ ነው። ጴንጤ ውስጥ ያለው ነገር ይሄ ነው። በጉልበት ለመስበክ ነው አሁን የተፈለገው። አዳኝ ማስናቅ ነው ያስጀምራችሁት። ያየናቸው ነቢያቶች ነን የሚሉ አሉ፣ ወራዶች።
እንኳን የክርስቶስን ክብር ሊያውቁ በክርስቶስም ሲጨቀዩ ሲነግዱ በሚዘገንን ሁኔታ አይተናል። በሚዘገንን ሁኔታ ነው ያየነው። ማስቲካ ብል የኔን ማስቲካ ካፌ ሰጥቼ አስረገዝኳት የሚል ወራዶች ነው ያላቸው። በብር አይደለም በቢሊየን ዳለር ስጠኝ ብለው የሚጨቃጨቁ ክርስቶስን አወራሁት፣ ስልክ ቻርጀር ሞላው፣ ሎተሪ አስቆረጥኩል፣ ስለ ገንዘብ ስለ ምናምን የሚያወራ ዝምባም ነው እናንተ ቤት የሞላው። በደንብ ልንገር፣ ዝምባ የክርስቶስ ክብር አይደለም ያለበት እናንተ ቤት። አብዛኛው ያለው ክርስቶስን የማዋርድ ልብሱን እንኳን የልብሱን እንኳን ዛሬ ለበሰውን ነገ ማይደግም። በቪኤት የሚገርም ቤት፣ የሚገርም መኪና፣ የሚገርም ማንነት ይዘው የሚመጡ ናቸው። አጭበርባሪ ሌባ የሚበዛበት ቤት እንደ ጴንጤ አይፈጠርም። ግልጽ አድርጌ ነው የምነግርህ። እንደ ጴንጤ በኢትዮጵያ ዘመን አላየሁም። ሙስሊም ቤት አላየሁትም፣ ተዋህዶ ቤት አላየሁትም። በግልጽ ነው የምነግርህ። ክርስቶስ እየረከሰበት እንጂ ክርስቶስ እየደመቀበት የመጣ ቤት አይደለም። ወጣት ልንገርህ፣ ወጣት ክርስቶስን ሊሰብክ አይችልም። እየነገርኩ ነው። ወጣት ወንድ ጎረምሳ አፍላ ክርስቶስን የሚያዋርድ እንጂ በክርስቶስ የሚድን አይደለም። የወጣት እድሜን በደንብ እናውቀዋለን። በደንብ በደንብ ወጣትነት እናውቀዋለን። መንዘላዘያችሁ ነው። ቤት ውስጥ ተደብቃችሁ መጠጥ ነው ቤታችሁ ያለው አይደለም እንዴ? ፓስተሮቹ፣ ነቢያቶቹ መጠጥ አረ ሴት አይደል እንዴ? ገስታውስ አይደል እንዴ ያላችሁ? ሴቶችን የምትቀጥሩበት ገስታውስ የላችሁ? አናቅም። ኢትዮጵያውያን ዝም ስላለን ነው። አናቅም። አረ ጉድን ገና መጀመሬ ነው። ገና እያፍታታው ነው። ለምን መጀመሪያ የራሴን ጉድፍ ማጥራት አለብኝ። የተዋህዶን ጉድፍ ምን መሰራት እንዳለበት፣ ምን መደረግ እንዳለበት ስለ ተዋህዶ መናገር አለብኝ። ስለዚህ በጴንጤ ነው አሁን የምንነጋገረው። እውነት የክርስቶስን ክብር ነው ስትሰብኩ ምናየ፣ ወይስ የአንድ ፓስተር ክብር ነው? ወይስ የአንድ ነቢይ ባይ ሌባ ክብር ነው? የማን ክብር ነው ደምቆ የሚታየው ጴንጤ ቤት? እውነት የክርስቶስ ነው? አብዛኛው ጊዜ አይደለም፣ የክርስቶስ አይደለም። ደምቆ የሚታየው የፓስተሮቻችሁ የሌቦቹ ድምቀት ነው የሚታየው። በዊክነሳችሁ በደካማ ጎናችሁ ይገባሉ። ሱሰኛ መሆን ከራስ ድክመት የሚመጣ ነው። ለምን ሱሰኛ አልሆንም? ለምን አጫሽ አልሆንም? ለምን ጠጭ አልሆንም? ለምን ያንን ማድረግ አለማድረግ ማለት ከክርስቶስ ያገናኛል? ያው ነው። ለራስ ጨው ለራስ ስትል ጣፍት ነው። ጤናን ከፈለክ እነሱን አታደርግም። ምንም ከክርስቶስ የሚያገናኘው ነገር የለም። ከፈጣሪ የሚያገናኘው ነገር የለም። መደበቂያችሁ ናት ያቺ። መጠጥ አቆምኩኝ ጌታ ስለረዳኝ። ዶክተር ጋር ብትሄድ መጠጥ አትጣ ነው የሚልህ። ዶክተር ጋር ብትሄድ አታጭስ ነው የሚልህ። ምንም ከክርስቶስ የሚያገናኘው የለም። አታርግ። ስፖርት ስራ፣ መጠጥ አጠጣ፣ ሲጋራ አታጭስ፣ ሺሻ አታጭስ ብሎ ይነግረሃል ዶክተር። ምንም የትም መሄድ አያስፈልግም። ክርስቶስ ነው እንደዚህ ያደረገ ምናምን። እንደዚህ አይነት ውሸታሞች ናቸው የምጠላው። ቆም ብላ አስብ። ክርስቶስን ለማንገስ እስቲ አንዳችሁ አንዳችሁ የጴንጤ አንዳችሁ የጴንጤ ገዳም ግቡ፣ ክርስቶስን ብቻ አምልኩ። እስቲ አንዳችሁ ነው የምላችሁ፣ አንዳችሁ የጴንጤ ገዳም ፈልጉና ክርስቶስን ብቻ ማዳኑን የምትሰብኩበት፣ በሱ ብቻ መርካታችሁን የምትናገሩበት አንድ ገዳም ፍጠሩ። ዩ ዊል ኔቨር ሰርቫይቭ። ምክንያቱም አንተ በቪኤት እየተንቀባረርክ ነው ክርስቶስን መስበክ የምትፈልገው። አንተ በቢዝነስ ክላስ ፕሌን እየሄድክ ነው
ክርስቶስን መስበክ የምትፈልገው አንተ ሰርቲን ፕሮ አይፎን ይዘ በሱ ነው ሰልፊ እየተነሳ የምትፖስተው። እውነተኛ ማንነት ቆሎ ቆርጥመህ ክርስቶስን መስበክ አትፈልግም። ኦ ኖ ኢዝ ናት ገና ሃፕን።